ያጋባቸዋል ቤተክርስቲያን ታጋባቸዋለች ላላገቡና ለመበለቶች ግን እላለሁ እንደኔ ቢኖሩ ለነርሱ መልካም በምኞት ከመቃጠል መጋባት ይሻላል የሰው ሆዱ የወፉ ሆዱ አይታወቅም ይባላል ያንተ ክልል የሚጨኑት ሰማዕታት ናቸው ሰማዕትነትን ከፍልሃል ይያለችህ ነው ያዘልኝ ሚስቶች ምን ያድርጉ ለባሎቻቸው ይገዙ ማን እንደሚያጣቅሰ ከባል አንጻር ክርስቶስን ያነሳል ከቤተክርስቲያን አንጻር ሚስቱን ያነሳል እንግዲህ ሚስቱን የሚጣላ የገዛ ሥጋውን የጣላ ነው ማለት ነው አይደል እየነገረ ያለው ቅዱስ ጳውሎስ ባይ ዲፎልት ስለዚህ በዋልከበት ደር አይነት የሚጠብቅ አይነት ሰው ተሆናለ ማለት ነው ማታ ድርሰ ሥጋ እኔ ላሸንፍ ነፍስ እኔ ላሸንፍ ትላለች አንድ ሰው ላይ ያገርምህም እነኚህ ሁለት ፈቃዳት ይታገላሉ ያንተ አባት አባትህ እንጂ ሌላ መሆን አይችልም ያንተ እናት እናትህ እንጂ ሌላ መሆን አትችልም በትዳሩ ምንድነው አሁን ያ ሰው እንደዛ ብሎ ሲናገር እኔ ዘማነኝ ይያለ እየተናገረ እንደሆነ አይገባውም ቅርባችን ያሉ ሰዎችን አናያቸው ይስልላል ውስጡ ካለች እንግዲህ አውጥቶ ያግባ እንዳዳ እንዴ አንተ ራስህ እኮ ካገባው ወዲ ማርከን ወዝ ቀየር ያለው አናቀም እንዴ ወጅ መጋባት ያለባቸው በክርስትናው አስተምህሮ በመጽሐፍ ቅዱስ ትምህርት በእግዚአብሔር በሰጠን ህግ እና ተፈጥሮም በሚፈቅድልን መንገድ ተፈጥሮ በራሱ ህግ ነው ማለት ተፈጥሮም በሚፈቅድልን መንገድ ወንድና ሴት ናቸው መጋባት ያለባቸው ማን ያጋባቸዋል ቤተክርስቲያን ታጋባቸዋለች ቤተክርስቲያን ካጋባቻቸው ቦታውም መጋቢያ ቦታውም ቤተክርስቲያን ነው ማለት ነው ስለዚህ በህግ የታጠረ ነው አጠቃላይ የሚሆነው ተጋቢው ወንድና ሴት ነው አጋቢው ቤተክርስቲያን ናት ምታጋባበት መንገድ ቤተክርስቲያን ሁለት መንገድ አለው አየ ሁለት መስመር አለ ብለን አልቀደም መረጥን ጋብቻን ጋብቻን ከመምረጥ አስቀድሞ በተለያየ አይነት ምክንያትና መንገድ ቀድመ ጋብቻ ድንግልናውን ያጣ ወንድ ድንግልናውን ያጣች ሴት ትኖራለች በተለያየ ምክንያት ተገቢ ነው አይደለም ግን ከሆነ ቤተክርስቲያን ልጆቿን አትገፋም ስለዚህ በሁለት አማራጮች አስቀምጣለች ማለት ነው ጋብቻውን ተፈጽመላችኋለች ስርዓቱ ግን ከሁለት አንዱ በተክሊል በስርዓተ ቁርባን ተፈጽመላችኋለች እንግዲህ ምናልባት ጠለቅ ብሎ ለማየት እንደው የቅዱስ ጳውሎስን ትምህርት ብናነሳ ጥሩ ይመስለኛል እዚህ ቦታ ላይ ቅዱስ ጳውሎስ ያነበብ ነው በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ ከቁጥር 1 ጀምሮ እናንብበው እንዴ ይላል ስለ ጻፋችሁን ልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላል ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ባል ለሚስቱ የሚገባትን ያድርግላት እንደዚሁም ደግሞ ሚስቲቱ ለባሏ ሚስት በገዛ ስጋዋ ላይ ስልጣን የላትም ስልጣን ለባሏ ነው እንጂ እንዲሁ ደግሞ ባል በገዛ ስጋው ላይ ስልጣን የለውም ስልጣን ለሚስቱ ነው እንጂ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ራሳችሁን ስለ አለመግዛት ሰይጣን እንዳይፈተናችሁ ደግሞ አብራችሁ ሁኑ ዳሩ ግን ይህን
እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ልበበል ሰው ሁሉ እንደ እኔ ሊሆን ወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ እንደኔ ቢኖሩ ለነርሱ መልካም ነው። እንደው አሁን ይሄ ንግግሩ ተደጋገመ። እንደኔ ያለ ማለት ነው። እርሱ ድንግላዊ ነበር ቅዱስ ጳውሎስ። በድንግልና ነበር የሚኖረው። ስለዚህ ጋብቻን አልመረጠም። በድንግልና ራሱን ለይቶ ለእግዚአብሔር ይኖር የነበረ ቅዱስ አባት ነው። ለአገልግሎት ለእግዚአብሔር ፈቃድ ለይቶ ማለት ነው። ምክንያቱም አየህ ሁለት የሞት መስመሮች ያልኩ እዚህ ጋር ይመጣሉ ማለት ነው። ለምን ይሄንን አስበልጦ እንደኔ ቢቻላችሁ ለምን አለ? ምክንያቱን ያስቀምጣል። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ወይ ላላገቡ ለመበለቶች አለ እንደኔ ቢኖሩ እንደኔ ቢሆኑ እመርጣለሁ ፈቅዳለሁ እሱ ነው ማበረታታቸው ካለ በኋላ ምን አለ? በምኞት ከመቃጠል መጋባት ይሻላል ራሳቸውን መግዛት ባይችሉ ያግቡ አለ። ምንድነው ለምንድነው መግዛት የማይችሉት? ይሄ የተራክቦ ፈቃድ ቢጫናቸው ሐሳባቸው ቢበዛ በዛ ረገድ ማለት ነው። እኔ መመርጠው ማግባታቸው ነው። በዚህ ጉዳይ ቦዛራ አድርጎ አስቡ አይጨነቁዛ ጉዳይ ላይ። ምክንያቱም ማረፊያ እግዚአብሔር አዘጋጅቷል። ይገርማል እኮ እግዚአብሔር ሥራ። ግን ቢችሉ ቢቋቋሙት አልፈልግም ቢሉ ቢጫኑት ምን ይሆኑ? እንደኔ ድንግላዊ ይሆኑ። ለምን? የሁለቱን ምክንያት ያስቀምጣል። ሚስት ከባሏ አትለይ ብትለይ ግን ሳታገባ ትኑር። ምናልባት ወደ ኋላ ታነሳው ይሆናል ከተጋባህ በኋላ ስለመለያየት ፍቺ ስለሚባለው ጉዳይ። ወይ ከባሏ ትታረቅ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም። ማን እንጂ አለ? ጌታ እንጂ። ሌላዎችንም እኔ ላለው ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተው። ሊያሳምን ቅድም ያነሳውልህ ማለት ነው ስለሚችል ሊያሳምን ስለሚችል ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለችና አለዚያ ልጆቻችሁ ርኩሳን ናቸው አሁን ግን እየተቀደሱ ናቸው። አየ ያላመነ ላግባ ብሎ ቢፈቅድ ምን አድርጎ ማለት ነው አሳመነው። ያላመነች ላግባ ብሎ ቢፈቅድ ምን አድርጎ አሳመነው። ሴቷም እንደዛው ማለት ነው። ያለዛ ልጆች ጋር ምን ይመጣል? መርከስ ይመጣል እ ሃይማኖታዊ ጠገጉ ታሳቢ መደረግ አለበት ለተቀደሰ ህይወት ማለት ነው። የማያምን ግን ቢለይ ይለይ ወንድም ቢሆን ወይም እህት እንዲሁ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኝ እንደሆንሽ ከሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆንክ ምን ታውቃለህ? ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ ካለ በኋላ ምን ያመጣል መሰለህ? ስለ ድንግልናም የጌታ ትእዛዝ የለኝም፣ ነገር ግን የታመንሁ እሆን ዘንድ ከጌታ ምሕረትን የተቀበልሁ እንደሆነ እንደመሆኔ ምክር እመክራለሁ። እንግዲህ ስለአሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆንህ መፋታትን አትሻ። በሚስት
አልታሰርህን ሆን ሚስተን አትሻ በታገባ ግን ኃጢአት አትሰራም ድንግሊቱን በታገባ ኃጢአት አትሰራም ነገር ግን እንዲ በሚያደርጉ በሰጋቸው ላይ መከራ ይሆንባቸዋል እኔም ራራላችሁ ነበር ዳሩ ግን ወንድሞች ሆይ ይህን እናገራለሁ እያለ ምን ያመጣል በታገባ ፈቃዴ ሁሉ ሐሳቤ ሁሉ ተገዥነቴ ሁሉ ላገባው ሰው ፈቃድ ነው ያንን ሰው ለማስደሰት ነው መታስበው ምትሮጠው ምትወጣው ባታገባስ እግዚአብሔር ለማስደሰት ነው ጉዳይ ሁሉ ጸሎት ጾም እግዚአብሔር ብቻ ይሆናል ማለት ነው ምክንያቱም በዚህ ምድር ያለህን ፈቃድ ዘክተሃል በራስህ ፈቃድ በራስህ ፍላጎት ቅዱስ ጳውሎስ እንደሚለው ውሳኔው የማን ነው? ያንተ ነው። አየህ በማቴዎስ ወንጌል ምዕራፍ 19 ላይ ስለ ፍቺ ጉዳይ ፈሪሳውያን ክርስቶስን ጠይቀውታል። ሰው ብቻውን ይሆን ዘንድ መልካም አይደለም የሚለውን ከተቀሰ በኋላ የፍቺን ነገር ያውግዛል። አየህ ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ወንድና ሴት አድርጎ እግዚአብሔር ፈጠራቸው። ስለዚህ ሰው እናቱና አባቱን ይተዋላል። ባል ከሚስቱ ሚስት ከባሏ ጋር ይተባበራል። እናትና አባቱን ይተዋል። ሴት ፈቃድ የሚመጣበት ወንድ ፈቃድ የሚመጣበት የሚፈጽመው በሚስቱ የምትፈጽመው በባሏ ነው። አይደል? ይሄ ነው እናት አባቱን ይተዋል። ከሚስቱ ጋር ይተባበራል በዚህ ፈቃድ ማለት ነው። ማረፊያው ተሆናለች ማረፊያዋ ይሆናል። ጥያቄ ቢነሳ መመለሻው ማለት ነው አየህ እንደዚህ ከሆነ አየህ ከዛ ማንንም በምንም ምክንያት ቢሆን በዝሙት ምክንያት ካልሆነ መስተቀር ሚስቱን እንዳይፈታ የተፈታችሁንም እንዳያገባ ይላል የተፈታችሁንም ቢያገባ ሚስቱንም ቢፈታ አመንዝሯል ይላል አሃ እንዲህ ከሆነ ትዳር ከባድ ነው አሉ ከባድ ነው ስለዚህ ምን አለማግባት ይሻላል አይ እሱ ለተሰጠው ነው አላችሁ አየህ ለምን ነው ለተሰጠው አለማግባት ዞሮ ዞሮ ምንድነው አለማግባት ኮሰንክ ህይወትህ ቀደም ያለው ነው መንገዱ በድንግልና ስትፈልግ በመንኩስና ከተማ ውስጥ ይሁን ስትፈልግ በተባተው ከተማ አለቀ መኖር የመካከለ ህይወት የለም በክርስትና ወነገር ላይ ይሄንን ሐሳብ ይዛ ነው አየህ በዚህ ቅኝቱ ውስጥ ነው ቤተክርስቲያን ወንድና ሴት አድርጎ ፈጠራቸው በፈቃድ ተፈላለጉ ተጠናኑ ተግባቡ ተጠናኑ ማለት እንግዲህ የላብራቶሪ ደም አስገብተው ደም እየቀመሱ ተረዱ ምናምን አይደለም ሰው አጥነት ያመጨርሰው አይደለም ማለት የምንድነው የሰው ሆዱ የወፉ ሆዱ አይታወቅም ይባላል ጥዮን ያክል መጣ ተረድተሃታል ተረድተሃልች ማለት ነው ያ የተረዳው መጣን የተረዳችሁ መጣን አብሮ ለመኖር ለጋብቻው በቂ ነው ማለት ነው አልፎ የሚመጣው ነገር በጊዜ ሂደት ውስጥ እየጠራ ይመጣል እንዴ ያለቀለት ህይወት አይደለም እኮ የምትጀምረው ስትጀምር እኮ ትዳር አይደለም ነው እንዴ በቃ ያለቀለት እንግዲህ በቃ የተረዳው በቃ ገብቶኛል አውቀዋለሁ ምናምን የምትለው አይነት ሰው ነው እንዴ በምትጣመረው ገና ስትገባ አይደለም ተሰራበት አለ በጊዜ ሂደት ውስጥ ነው አውቀህም ደግሞ አትጨርሰው አነኝን ሁሉ ሐሳቦች መሰረት ያደረገ ነው በቃ ከዛ እንዳልኩ በሁለቱ መንገድ ታጋባለች እንደዛ ሲሆን ምን ይሆናል ቅዱስ ይሆናል ቅዱስ ጳውሎስ እንዳለው ማለት ነው መሰረታዊ የሆነውን መርህ ካለቀቀ እነሆ ጋብቻ ቅዱስ ነው መኝታውም ንጹህ ነው የሚለው ጉዳይ ይመጣል ማለት ነው አያ ቅዱስን ነው ንጽህናው ላይ ከንጽህናው ጋር የተያያዘ ነው ቀድመ ጋብቻ በተአቀቡ ተጠባብቀ
ድህረ ጋብቻ ማየ ምን አለ ትዳር ቅዱስ ነው መኝታው ምንድነው ንጹህ ነው አይ ይሄንን ንጽህና ተጠብቀ መሄድ መቻል አለበት መኝታው ሚለው የትራውክቦን ጉዳይ ነው አይደል አይ ንጽህናን ማከል ማድረግ መቻል አለበት ማለት ነው ምክንያቱም ፈቃድህን በመፈጸም ሂደት ውስጥ አይገርምህም በእግዚአብሔር የመፍጠር ስራ ላይ ሱታፊ ይኖርሃል ተሳታፊ ትሆናለህ እንዴት ልጅ ይመጣል አንዴ ልጅ የማን ፍጥረት ነው የእግዚአብሔር በመልኩ በመሳሌው ይፈጠረው ሰው ባንተ ዘረመል በኩል ይመጣል ማለት ነው ይሄንን አስበህ ነው የምትኖረው ምትወድቀው ምትነሳው ስለዚህ ቅድስናው ንጽህናው በዚህ መልኩ ያሰብክ እንድትኖር በሚያደርግ ዝግጅት ማ ቤተክርስቲያን ምን ታረጋል ተሰራለች መንገዱን ባርካት ከፍትልሃለች አየ ተጠብቀህ ከኖርክ ተክሊል ትጭንልሃለች ያን ተክሊል የሚጭኑት ሰማዕታት ናቸው ሰማዕትነትን ከፍልሃል ይያለችህ ነው ፈቃድህን ተገዳድረህ ተቋቁመህ ኖን ቢን ተገዣል ሆንም ለፈቃዴ በንጽህናዬ እግዚአብሔርን አስደስተዋለሁ በንጽህናዬ እከብራለሁ ብለህ እየተቋቋምክ ምክንያቱም አየህ ስለዚህ ሞት ጠንቅ ይላል እንደውም መፍቀሬ ጥበቡ ሶሎሞን እኮ በብብት እንዳለ እሳት ይገልጿል እኮ ያንን ፈቃድ የትራኮውን ፈቃድ በብብት እሳት ይዞ የሚዞር ማን ነው ይላል ይሄ እሳት ነው እየለበለበ አሁን ወጣትነት ላይ ስትመጣ የትኩስነት ምኑ ምኑ አለ አይደለ በለው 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 ይላል ሁሉ ነገር አለ ፈቃዱ መፈለጉ ድርጊቱን መፈጸሙ ምኑ ምኑ ይመጣል ይሄ ደግሞ አጠቃላይ የተ ማህበረሰባችን የተዋቀረበት ሁኔታ አጠቃላይ ስታየው ይጋብዛል ለዚህ በጓደኝነት በማህበራዊ ሚዲያው በሚኒስትሪ ሚዲያው በመጽሐፉ በፊልሙ በሚኑ ይመጣባሃል ማለት ነው ይሄንን እየተቋቋምክ ነው አየ አልፈ ሄደ ንጽህናን ተጠብቀ ጋብቻ ጋመለ ስለዚህ ቤተክርስቲያን ምን ትላለች ታከብራለች ታከብራለች ቀይንን ተጠብቀ ተጋድሎ ፈጽመህ ነው እዚህ ደረስከው ተክለሉ ትጀምራለች ከዛም ታረጋለች በቅዱስ ሥጋው በክቡር ደሙ ሜሮንም እኮ ተቀባለህ እኮ አይደል? በቃ ይታተማል። ከዛ መንገድህ ተባርኳል። አንተ ብቻ ይሄንን የተባረከ መንገድ ሳትለቅ ቅድስናውን ጠብቀህ ለንጽህናው ተጨንቀህ ለመኖር በቁርጣቋ መወሰን ለፌው ለፌ አለ ማለት መንገዱን ጀምራለህ እንደ ጋሪ ፈረስ እንደ ትዳር እንደዛ አይደል? ሌላ አላይ ማልሰማ ነው። በቃ መንገዱን ይዘዋል። መንገዱን ከያዝከው ዘንዳ ከዛ መንገድ መውጣት የለብህም። ቅድስናን መጠበቂያ ሱታፌ ሚስጥራት ነው አንዱ። ሚስጥር ተካፋይነት ማለት ስጋው ደሙን በቃ የበዛ ተጠብቆ አለ ጸሎቱ አለ ጾሙ አለ ንስሐው አለ ስጋው ደሙ መቀበሉ አለ ይሄ ፈጽሞ ለተዘነጋው የማይገባ ጉዳይ ነው ምክንያቱም ጋብቻ ህይወቱ ከጊዜ ወደ ጊዜ የበለጸገ የኃላፊነትም መጠንና ካንተ የሚጠይቀው የአመራር አቅም እየጨመረ ነው የሚመጣው በአንጻሩ ፈተናውም እየጨመረ ነው የሚመጣው ወይ ደግሞ እየተለያየ መልኩን እየቀያየረ ምክንያቱም
አያ በትዳር ህይወት ውስጥ እግዚአብሔርን በማስደሰት ምልልስ ምን መተካት አለ? ዘር መተካት አለ። ያ ዘር የማን ዜጋ እንዲሆን ነው የምትሰራው? የመንግስተ ሰማያት ዜጋ። አንተ ራሱ የየትኛው ዜጋ ለመሆን ነው የምትሰራው? የመንግስተ ሰማያት። በዚህ ውስጥ ውጣ ውረድ እንዲበረታ የሚያደርግ ሌላ አንቲ የለም? አለ። መንገድ መልክ የፈተና አይነት ይቀያየረ ይተገትጋል። ስለዚህ ከዚህ የምትጠበቀው በሚስጥራት ተሳትፎ ነው። በዛ ውስጥ ነው ያደክ መትሄደው። አልኮኮ በትዳር ውስጥ እየኖርክ ስትሄድ እየተሳብክ የምትሄደው ወደ በለጠው ክብር፣ ወደ በለጠው እግዚአብሔራዊ ሐሳብ፣ ወደ በለጠው የግጋተ ቤተክርስቲያን ግጋተ እግዚአብሔር አየሰረገላ ሆኖ እኮ ነው ይዞ የሚሄደው። ኤልያስ በሳሰረገላ አረገ። ያንተ የሳሰረገላ ጋብቻ ነው። ይሄ ሰረገላ ነው ይዞ መንግስተ ሰማያት የሚገባው እንጂ አንዳንድ ሰዎች እንደሚመስላቸው በቃ የሰርግህ ቀን አክሊልም ተደረገልህ፣ በቅዱስ ቁርባንም ተጋባ፣ ስጋው ደሙ ተቀበልክ፣ በቃ ከተማ አንተ ከዛ በኋላ እንደፈለክ ሁን ብላ እንደለቀቀች አይነት ነገር አይደለም። እንደዛማ በቃ ራስህን አጋልጣል ማለት ነው፣ መንገድ ስተሃል ማለት ነው። አየህ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ ምዕራፍ 5 ላይ መጨረሻው ቁጥር አካባቢ ክርስቶስን እና ቤተክርስቲያንን ከጋብቻ የሚጣመሩት ወንድና ሴት ጋር ያነጻጸረ ያነሳል። ከዛ ይሄንን በጋብቻ የሚመጣውን ውህደት ይህ ምስጢር ታላቅ ነው ብሎ ነው የሚገልጸው። ይህ ምስጢር ምንድን ነው? ታላቅ ነው። እንዴት? ሰው እናትና አባቱን ይተዋል ካለ በኋላ ምን አለ ክርስቶስ? ሁለቱም አንድ ስጋ ይሆናሉ። አሁን አንተና ሚስትህ በቃ በሰውኛ በሳይንሳዊ መንገድ ሂድ፣ ባዮሎጂካሊ አንድ ስጋ ናችሁ። ባዮሎጂካሊ ነው ምል አይደለ? ምንድን ነው የምታየው? ቤት ውስጥ ሁለት ሰው ቆሞ ነው የምታየው። አንድ ብለህ ትቆጥራለህ፣ እሷን ሁለት ሰው ቆሞ ነው የምታየው። ልጅ ሲመጣ ሶስት እያልክ ትቆጥራለህ። የቤተሰብ አባል ስትጠየቅ ስንት ነው የምትለው? ቀበሌ ሄደ። ግን አየህ ይሄ ውህደት ሚስጥሩ ታላቅ ነው እንዲል ያደረገው ቅዱስ ጳውሎስ። ቤተክርስቲያን የክርስቶስ ምኑ ናት? አካሉ ናት። ክርስቶስ ምኗ ነው? ራሷ ነው። አረለ እንዴት አድርጎ ነው የተዋሃዳት ቤተክርስቲያንን? ይሄንን እኮ ነው። ወንድ አለ ሴት አለች፣ አይተዋወቁ ተገናኝተው አያውቁ። እግዚአብሔር በረቀቀ መንገድ አገናኛቸው፣ ከዛና ከዚህ አድርጉ፣ ከዛ በኋላ ወደ አንድ አመጣቸው። ታይዋለ አንድነታቸው ይታያል። ታላቅ ነው የሚለው እሱ ነው ሚስጥሩ። በጣም ይረቃል። ይህንን ምስጢር የምትጠብቅበት ማህተሙ ማሰሪያው ስጋው ደግሞ የራክ ቀን የሚያደባው ይቀርባል። እንዳንተ ትጋት ነው፣ እንዳንተ መለለስ ነው፣ እንዳንተ ቁርጣ አቋም ነው፣ እንዳንተ አዋዋል ነው የሚሆነው እሱ። ስለዚህ
ስጋው ደግሞ ምን ያደረገ ይሄዳል ማለት ነው? የሰራ ወደ ክርስቶስ ህብረት ያዋሃዳል። አንተ ደካማ የነበርከው ጉድለተ ብዙ የነበርከው ሰው በሚስተ ተሰራለ ጉድለተን ተሞላለች። ፈቃድህን ታሳርፈዋለች። አንተም እንደዛው ከዛ ምንን ታስባላችሁ? መንፈሳዊነትን ታስባላችሁ? አየ እንደዛ ቆኖ ፈቃድህ ማረፊያ አግኝቷል። ከማረፊያ ጋር ሆነ ምንን ታስባለ? ህግ እግዚአብሔርን ስለመጠበቅ ታስባለ። ተነጋገራለ ውይይት ሁሉ ስለምን ይሆናል? እንደ ኤማውስ መንገደኞች ስለ ክርስቶስ ይሆናል። እንደዛሬው አይደለም። እንትኑን ጽንሰ ሐሳቡ ለጽንሰ ሐሳቡ ያለን መረዳት ርቆን እንደምንኖረው እንዳሁኑ ሰዎች አይደለም። አሁን አየህ ያማግተው ኤክስተርናል የሆነ ነገር ይበዛል። ከትዳሩ ቅድስና ከአልጋው ንጽህና ይልቅ ኤክስተርናል ነገር የቤቱ የምኑ አስፈላጊ ነገሮች ናቸው። ምንም ትርትር የለውም። ግን ቅድሚያ የምንሰጣቸው ውጫዊ የሆኑት ነገሮች ናቸው። በእነኛ መሰረትነት ነው ትዳራችንን ኢቫሉዌት የምናደርገው አይደለ? ኤክስተርናል በሆነው በቤቱ እንዴ እንደነከሌ ቤት ሳይኖርን ምናምን ትባላለ ወይ ትላለ። አንተም እንደነከሌ መኪና ሳይኖርን ትላለ ትባላለ። ላይ መሟገቻ ሐሳባችን እንደውም ምክንያት የምንፈልግ ይመስላል አይደል? እንደውም ትዳር ውስጥ ገና እንደገባን በነጋታው ምክንያት የምንፈልግ ይመስላል የሆነ ለመተላለፍ አይነት። እርግጥ ነው አይደለም ሁለት ፈቃድ፣ ሁለት አመለካከት፣ ሁለት ማህበራዊ መሰረት እና ስነ ልቦናዊ አእምሯዊ አወቃቀር ያላቸው ሰዎች እግርና ምን እና ምን ይጋጫል ይላሉ። እግር ከእግር ይጋጫል። ግጭቱ የሚፈታበት መንገድ ግን በቤተ ክርስቲያን ቡራኬ መንገድ ከፋችነት አያ ሪቫኑን ቆርጣ አይደል ያስገባቸው ወደ አዲስ ህይወት አቅ ወደ አዲሱ ጎጆ ሪቫኑን ቆርጣ አስቆርጣ አስገባች። በሷ ሲሆን ምን ይላል ተጠብቃለ ማለት ነው። ሁሌ የምትደውለው ለምንድን ነው? ያስታወሰችን እንዳትዘናጋ ማለት መዘናጋቱ ሊመጣ ይችላል። ግን አየ ጉድለት መሞላላት ማለት ምንድነው ታዲያ? ለትዳርህ ስኬት ለቤትህ ሙቀት ምን ትላለህ? ትወጣለህ ትወርዳለህ አይደል? ስጋ ያው ጣር ጋር አለው ለማግኘት ቅድም ያልናቸውን በቁስ ረገድ ለመሙላት አይደል? እንደዛ ሲሆን ምትወሰድባቸው ነገሮች ሲበዙ ልትዘናጋ ትችላለህ። ሰው ነህና በሰውኛ እንነጋገር ከተባለ መልአክ አይደለንም አይደል? እንደገና ፍጹምም አይደለንም። ስህተቶች አሉ። በአንዳንድ አመለካከቶች፣ በድርጊት፣ በንግግርም በምንም የመወሰድ ሁኔታዎች አሉ። እንደዛ ሲፈጠሩ ተጣማሪህ አየህ ይመልሳል፣ አንተም ትመልሳለህ። ጉድለት መሞላታት ማለት አንዱ ይሄ ነው። ቤተክርስቲያን ደግሞ በደውሏ በሰጠች ባተመችብህ ህግ ታስታውሳለች። ውስጥ እኮ ይደውላል። አሁን ስህተት ስትፈጥር አንኮንሽስሊ ተሰራው ይሆናል። ግን ጥቂት ቆይታ እኮ እንዴ ትላለህ አይደል? ስለዚህ እነኚህን ሁሉ ውጣ ውረዶች የሚያቀልልህ የምትቋቋምበት ክህለከዊኑ ብቃቱ እየተሞላ የሚመጣው በክርስቶስ ቅዱስ ሥጋ ክቡር ደሙ ነው። ወይ መራቅ የለብህም። በምን ያህል ጊዜ? 40 ቀን የሚሉ አሉ። ለምን ቀን በቀን እስካስቀደስክ? አሁን በሚከለክልህ ነገር ከሌለ ማለት ነው አይደል? የሚከለክልህ ነገር ከሌለ ባስቀደስክ ቁጥርስ? እንደዛ ነው በነገርህ ላይ እኮ አይደል እንዴ? ክርስቲያን ካስቀደሰ ስጋው ደግሞ መቀበል አለበት ነው። አናረገውም፣ አልተለማመድነውም እንጂ በአንዳንድ አሁን እንደ ግብጽ ባሉ አብያተ ክርስቲያናት እንደዛ ነው። ምእመናን ካስቀደሱ ይቆርባሉ ማለት የሚፈቅድላቸው ከሆነ
ምክንያቱም አሁን ወደ ቤተ መቅደስ እንዳንገባ የሚከለክሉን አንዳንድ ምክንያቶች አሉ። እነኛ ምክንያቶች ካልከለከሉን መቅረቡ ነው የተሻለ የሚሆነው። ከአርባ ቀን ባይበልጥ ጥሩ ነው የሚሉ አባቶች አሉ። ቢርቅ ቢርቅ አርባ ቀን። ስለዚህ በየ አርባ ቀኑ አርባ ቀን ደግሞ አድርገ ሶስት ቀን እንዲሞላ አድርገ ከዛ እንደዛ እያደረግክ ማለት ነው። ሞሮፍ አጽዋማት ላይ በዓላት ላይ ውጤቱን እያየሁ ትሄዳለ። እዚህ ላይ ማንሳት ያለብን ነገር እንግዲህ በመኖር ሂደት ውስጥ ጋብቻ ቅድም እንዳልኩት በተለያየ ምክንያት መተላለፍ ሊኖር የሚችልበት ሁኔታ ይኖራል። ቅዱስ ጳውሎስ ሁለት መሰረታዊ ጉዳዮችን ያነሳል ኤፌሶን 5 ላይ። ባልን ምን ይለዋል መሰለህ? እንደውም ብናነበው ጥሩ ይመስለኛል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ያዘለኝ ሚስቶች ምን ያድርጉ? ለባሎቻቸው ይገዙ። እንደውም ከፍ ብሎ ምን አለ? ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ካለ በኋላ ነው ቅድም ያልኩህን የሚያነሳው። ከዛ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ሁለት መሰረታዊ ነገሮች ያልኩ ማለት ነው። ሚስቶች ምን ይላችኋል? ለባሎቻችሁ ተገዙ። ቤተ ክርስቲያን ለክርስቶስ እንደምትገዛ ማን እንደሚያጣቅስ? ከባል አንጻር ክርስቶስን ያነሳል፣ ከቤተ ክርስቲያን አንጻር ሚስትን ያነሳል። ቤተ ክርስቲያን ለማን ተገዝታለች? ለክርስቶስ ተገዝታለች። ለምን? አካሉ ስለሆነች፣ እሱ ደግሞ ራሷ ስለሆነ። እና ባል የሚስቱ ምንድን ነው አለ? ራስ ነው። ከዛ ባል ደግሞ ባል ጋር ደግሞ ሄዶ ምን አነሳ? ክርስቶስ ቤተ ክርስቲያንን እንደወደዳት ቤተ ክርስቲያንን ወዶ ምን አደረገ? እስከ መስቀል ሞት ተሰጠ አይደል ክርስቶስ። ባሎች ደግሞ እንደዚሁ ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንደ ቀደሳት ስለ እርሷ ራሱን አሳልፎ ሰጠ። ማ? ክርስቶስ ለቤተ ክርስቲያን። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ልብ በል ቤተ ክርስቲያን ላይ እድፈት የፊት መጨማደድ እንዲህ ያለው ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ማ? ቤተ ክርስቲያን ክብርት የሆነች ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ይህ ክርስቶስ በቃ ንጽሕት ስንግል ያለች እንዲሁ እንዴት? ቅድም እንደገለጽኩት ነው የሚለው ቅዱስ ጳውሎስ። ክርስቶስ ለቤተ ክርስቲያን ያደረገውን እየተናገረ ማለት ነው። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። እንደ ገዛ ምናቸው? ስጋቸው። የገዛ ሚስቱን የሚወድ ራሱን ይወዳል። ምክንያቱም እንደ ገዛ ስጋው አለ። የገዛ ስጋውን ከወደደ ሚስቱን ይወዳል ማለት ነው። እንግዲህ ሚስቱን የሚጠላ የገዛ ስጋውን የጠላ ነው ማለት ነው አይደል? እየነገረ ያለው ቅዱስ ጳውሎስ ባይ ዲፎልት። ማንም የገዛ ስጋውን የሚጠላ ከቶ የለምና ይላል። ነገር ግን የአካሉ ብልቶች ስለሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል። ስጋውን ማለት ነው፣ ሚስቱን ማለት ነው። በሌላ አነጋገር ይንከባከበዋል። ስጋውን ሚስቱን። ስለዚህ ሰው እናትና አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው።
እኔ ግን ይህን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ እነሆም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት ሚስቱም ባሏን ትፍራ ባል ሚስቱን ስለመውደድ ሚስት ለባሏ ስለመገዛት ባሏን ስለመፍራት ለምን ደጋግሞ አነሳ? አይ እዚህ ጉዳይ አለ ማለት ነው። ጉዳይ አለ። ለራስ ስሜት መነዳት፣ በራስ ፍላጎት መነዳት፣ የራስን ስሜትና ፈቃድ ብቻ ማዳመጥ፣ መዘንጋት፣ ቸልተኝነት፣ በተለያዩ ውጫዊ በሆኑ ነገሮች መያዝ፣ በስራ በትምህርት በመናመን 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 በጓደኛ ማለት ባልጋ እንደዛ አይነት ችግር የለም በብዛት እኛ ማህበረሰብ ውስጥ ተከሆነ ቢስቱ ቤቱስ ከሚስቱ ጋር ከሚኖሩ ሰፊ ጊዜ ይልቅ ጓደኞቹ ጋር ኳስ ጫውታ ማይ ወይ ደግሞ ጃምቦ ከቦ ሲንጫጩ ምናምን አይነት ነገር ምታይበት አይነት ሁኔታ የለም። ዋናዋ ጉዳይ ግን አለች ቤት ልብቷል። ከዚህ ከዚህ አንፃር ባል ሚስትን ስለመውደድ ደጋግሞ ሊያስብ ማስጠንቀቂያ ወይ ነው። ለገዛ ስጋው የሚያስበውን ያክል ለእሷ ያስብላት። እኔ ራስ ነኝ ይበል። ራሷ እሱ በሌለበት መንቀሳቀስ አይሆንላትም። ማሰብ አይሆንላትም። መስራት አይሆንላትም። መብላት አይሆንላትም። መልበስ አይሆንላትም። ማጌጥ መድመቋ አይሆን ይሆናል። ራስ በሌለበት ታስባለን የሌላ አካል እንደዛ ማለት ነው እኮ። ቀደም አሁን እሱ ራሱ የለም ቀደም ያልኩ ቦታ ላይ በራሱ ግዚያዊ ነገሮች ተይዙ ብዙ የሚታዩ እንደዚህ በጣም ሲል የሆኑ አስቀያሚ የሆኑ ልማዶች አሉ። አቃል ለወንዶች ጋር ቅርታ አድርግልኝ አሉ እንደዚህ አይነት ልማዶች። ደግሞ ውሎ ውሎም ገብቶ ደግሞ ዘክቶ ራሱ አሁን የፈረደበት ቴክኖሎጂ አለ ገብቶ ዘክቶ ከላፕቶፕ በቃ እንደገባ ላፕቶፕ የሚከፍት እንደዚህ አይነት ክስ ገጥሞ ያቀም አየ። ለገዛ ስጋው ራሱን እንደሚያዳምጥ ያዳምጣት። ከራስ ጋር አታወራም? ይሄ እንዴት አድርጌ ቤት አውጥቼ እንዴት አድርጌ እንዴት አግኝቼ አሃ ከሷ ጋር አውራ ራሴ እንዴት ላድን እሷ እንዴት ላድን። ስለዚህ ጊዜ ትፈልጋለች፣ ውይይት ትፈልጋለች፣ የስሜት ልውውጥ ትፈልጋለች። ኦኬዥን ጠብቀህ አይደለም፣ በቃ አካልህ ናት። ቤተክርስቲያንን ያለ ክርስቶስ እንደማታስበው ሁሉ ያንተ ሚስት ያላንተ አትታሰብም። የመውደድ ጉድለት ምን ያመጣል? ያንተን ንዝላልነት ያመጣል። ያንተን ቸልተኝነት ያመጣል። ያንተን መንግዴነት ያመጣል። ስለዚህ በዋልክበት ደር አይነት የሚጠብቅ አይነት ሰው ትሆናለህ ማለት ነው። ማታ ደርሰህ ብዙ ትዳር ላይ እንደዚህ አይነት ልማዶችን እንደዚህ አይነት ልማዶችን ታያለህ። ፈተና በሰው ልጅ ላይ ፈተና እንደዚሁ በቅዱስ ጳውሎስ ትምህርት እንምጣ። ፈተና መጀመሪያ ከራስህ ይጀምራል። የራስን ፈቃድ ማሸነፍ ካለመቻል ይጀምራል። ወይ ደግሞ ከዛ ጋር ተተጋት ጋር ያንን አሸነፈ ከመውጣት ያ ነው። ምክንያቱም ምን ይላል ገላትያ 5 ላይ ስጋ የራሱ የስጋ ጠባያት ፍላጎቶች አሉት፣ መንፈስ ነፍስ የራሷ ጠባይ ፍላጎት አላት። ስለዚህ ስጋ እኔ ላሸንፍ ነፍስ እኔ ላሸንፍ ትላለች። አንድ ሰው ላይ አገርምህም እነኚህ ሁለት ፈቃዳት ይታገላሉ። አደገኛ ትግል።
ስጋ ራስን ያለ መግዛት ችግር ፍቅረ ነው አይስስት ትዕቢት ግብዝነት ውሸት ዘረኝነት የተባሉ የዘረዘራቸዋለሁ ቅዱስ ጳውሎስ ልንገስ ይላሉ። ነፍስ ላይ በጎነት የዋህነት ፍቅር ደስታ ቅንነት ራስን መግዛት ልንገስ ከዚህ የተነሳ የምትፈልጉትን ነገር እንዳታደርጉ ያደርጓችኋል። አንተ እንኳን የምትፈልገውን አንዳንዴ በጣም ተርታ በሆነ ምሳሌ ቤተክርስቲያን መሄድ ትፈልጋል እ የሆነ የስጋ ጉዳይ ይዞህ አትቀርም። ያ ማለት ነው መብላት ሊሆን ይችላል ያስቀረ ወይ ደግሞ ደሞዝ የምታገኝበት ስራ ዙሩ ዙሩ ከምን ጋር የተገናኘ ከስጋ ጥያቄ መልስ ጋር የተገናኘ ነው። እዚህ ጋር ደግሞ የነፍስ ጥያቄ አለ ቤተክርስቲያን ያንይድ ይሄንን ሰፋ ስታደርገው ከምትኖረው ሰው ጋር የሚኖርህ መተላለፍ በመጀመሪያ የሚመጣው ከራስህ ፈቃድ እና ከዛ ሰው ፈቃድ ልዩነት ጋር ያንን ማጣጣም አለመቻል መተላለፍ ይፈጥራል። ያንን ማጣጣም መቻል ትዳሩን ስሙር ያደርገዋል። አየ ከዛ ፈቃድህ ይኖራል ያንን ፈቃድ ተሰውሮዋል ሼር አታደርግም ማለት ነው። አንተ ጋር ብቻ ይቀመጣል ይጠራቀማል ፈንድቶ ይወጣል ይለይለታል ማለት ነው። እዛ ጋርም እንደዛው ይሄ ከባድ ነገር ይፈጥራል። ከዛ ደግሞ ምን አለ ሁለቱን ያጣም እግዚአብሔር ያጣመረውን አለ ክርስቶስ ማንም አይለየው ኢንተርፌር ያድርግ ማንም ወላጅ ወደኛ ኢቨን ኢፍ የራስ ፍላጎት ኢንተርፌር ያድርግ ስለማጣመሩ ፍላጎትህን ግደል ነው አይደል? ምትተዋቸው ነገሮች አሁን የተውካቸው ነገሮች ይሉ ወደ ትዳር ስትገባ ብዙ ጣጣዎች ነበሩ በግልህ እነኛ አንጣጣዎች ገለህ ለዚህ ብለህ ሰውታቸው ነው አይደል የገባው ወይ ለማድረግ ወይ ደግሞ በመጣኑ ለማድረግ ለምሳሌ የካፌ ቆይታ ለምሳሌ ኳስ አንዱ ጣጣ ስለሆነ አሁን አይደል ለምሳሌ ስራ ለምሳሌ ስብሰባ ለምሳሌ አገልግሎት እነኚህ ሁሉ ጊዜህን የሚወስዱ ነገሮች ናቸው። ከዛ ቆጥበ የበዛውን ለማን መስጠት አለብህ? ለቤተህ መስጠት አለብህ። እንደዛ ሳታደርግስ ስትቀር መተላለፍ ይፈጠራል። ስለዚህ መተላለፍ አየ በፈቃድ በአመለካከት በመረዳት በሰው ጣልቃ ገብነት በነገሮች ጣልቃ ገብነት ይመጣል። ሰይጣን ደግሞ ይመቸዋል ይገባና የሚሰራውን ይሰራል። ነገሩ አግራቬት እንዳያደርግ ሰዓትና ውሃ የሆንክ መኖር አለብ አይደል? የተገላበጠ ሚስት ቱግ ስትል ባል የሰከነ ባል ቱግ ሲል ሚስት የሰከነች ይታለፋል ማለት ነው። ሁለትም እሳት ከሆንክስ ነደደ ማለት ነው ቤቱ። አንተ ቁጣን በቁጣ ተመልሳለህ ቤት ውስጥ አሁን በጣም በቃ በተለያዩ አንተ በማጣቃቸው ነገሮች የተቆጣ አይነት ሁኔታ ውስጥ ሆና ከተጠበቀች ምንድነው የምታረገው? ተቆጥተህ ነው የምገባን? ዴት ነው ቁጭዬ ደግሞ ይምራምራም ተላልን እንዴ? ካልክ በቃ ነገሩ አግራቬት አደረገ። ግን ምን ትሆናለህ አንተ? ሰከነ ብለህ ምንድነው ነገሩ? ቀስ ብለህ አለዝበህ ለመፍታት ስሜት ለስሜት መናበብ መወያየት በምክረ አበንሳ መጠበቅ የራሳችሁ ሚስጥር ለራሳችሁ ያንተ አባትህ እንጂ ሌላ መሆን አይችልም። ያንተ እናትህ እንጂ ሌላ መሆን አትችልም። በትዳር ውስጥ በእናንተ ጋብቻ ውስጥ የሷን በተመሳሳይ ሊያግዟችሁ ይችላሉ። በነገሮች ለምድ ሼር ሊያድርጓችሁ ይችላሉ። ነገር ግን ቁርሱን መብላት ያለበት ይሄ ነው ብሎ ለሷ ሊወስኑላት አይገባም። ምታበላህ ነገር ነው ምታውቀው ሷናት አይደል?
እንኳን ስለምታበላ ስለ ፕሮቶኮል የምታቆው እሷ ናት። ነጩ ሸሚዝ ከወደደች ነጩ ሸሚዝ ነው። አባት ቀዩን ስለወደደ ቀዩን መልበስ የለብህም። የማን ፈቃድ ተገዥ ሆናል ማለት ነው? አይ ኖ ብሎ አባትና እናት እዚህ መሃል ከገባ እህትና ወንድም ጓደኛ እዚህ መሃል ከገባ አደገኛ ስንጥቃት ይፈጠራል። ስንጥቃቱም ደግሞ የሰይጣን ፈተና ሽብልቁ ነው ይገባበታል። ግን ፈተና ቢነሳ እንዴት እንፍታው? ቅድም እንዳልኩ ውይይት አለ፣ ያ በነሳ መከራ አለ። አይ ግጭት ቢነሳ ሁለታችሁ ከዛ አበነሳ ከዛ ቤተ ክርስቲያን ሌላ አካል እንዲገባ አይፈቅድም። ሚስቱን አለ ክርስቶስ በዝሙት ምክንያት ካልሆነ በስተቀር በምንም ምክንያት እንዳይፈታ አይደል? አሁን በዘመናችን ዛሬ ተጋብቶ ነገ አይነት እንትን ነው አይደል? ለከ ምንድነው ደስ የማይል ንግግር አለ፣ ለከ አክሲዮን መስሏል አይነት ትዳር ማለት ነው። እና የሆነ ጉዳይንም ለማስፈጸም የምትጠቀመበት ቱል አይነት ይመስላል። አሁን እሱ ብቻ አይደለም ሳያገቡ ልጅ መውለድ እንደ ፋሽን ወይ ደግሞ እንደ ስልጣኔ የሚታይበት። እኔ ትዳር አልፈልግም ልጅ ግን እፈልጋለሁ ምናምን ሲሉ ትሰማለህ፣ ሚዲያ ላይ ጭምር ወጥቶ ማለት ነው። አሁን ይሄ ጉብዝና ይመስላል። ትልቅ ነውር ነው፣ ትልቅ ነውር ነው። ምንድነው አሁን ያ ሰው እንደዛ ብሎ ሲናገር እኔ ዘማነኝ እያለ እየተናገረ እንደሆነ አይገባውም። አይገርምም? ምን ያህል እንትናችን እንደሰባ አእምሯችን አይገባውም። እኔ እኮ ዘማነኝ እያለ እኮ ነው። አይ ልጅ እስኪያገኝ ድረስ ይሄዳል ማለት ነው። ሂያጅ ነኝ። ከዚህ ሁሉ ጣጣ ለመዳን ቤተክርስቲያንን እንስማ። ምንድነው ፍሬም የተደረግንበትን ህግ ሪፈር እናድርግ። በመኖር ሂደት ውስጥ ሪፈር የምናደርጋቸው ነገሮች ወሳኝነት አላቸው። ለሚገጥሙ ፈተናዎች ሪፈር የምታደርገው ነገር የምትፈታበት ሪዮት ወሳኝነት አለው። ኢቨን ትዳሩን የምታይበት ማያ አይነህ ማለት ነው። ቅድም ሶስት መሰረታዊ ነገሮች አሉ አነሳ ናቸው አይደል? ትዳር የሚመሰረትበት አንደኛ ከዝሙት ጠንቅ ለመጠበቅ፣ ሁለተኛ ለመረዳ፣ ሶስተኛ ለምን አንል ዘር ለመተካት። የሶስቱም ነገሮች ተጣምረው ያንተን ንጽህና ነው የሚሰሩት የሚፈጥሩት። ማረፊያህን አዘጋጅተሃል። ከማረፊያህ ውጭ አሁን አንተ በእሳት ታጥረህ ቅዱስ ዮሐንስ አፈወርቅ እንዳለው ማለት ነው በእሳት የእሳት ባህር አለ። የእሳት ባህር ላይ ያለ ደሴት ነው አለ ጋብቻውን። የእሳት ባህር ደሴት ሆኖ የተሰራልህን ማረፊያህን ህይወት ሳትረዳው ስትቀር ወደ ሌላ ስታማትር መንገድ ስትስት መውደቂያ የት ነው ማለት ነው? ባህር ውስጥ ነው። ዝሙት ትልቁ ኃጢአት ነው ይለዋል ቅዱስ ጳውሎስ። በራሴ ላይ የምትፈጽመው ገብተዋል። በራስህ ላይ አሁን ሰው ስትገል ሌላን ሰው ነዋል። በራስህ አካል ላይ የምትፈጽመው ለራስህ ቁሸት ራስ አካልህን የምትገብርበት እንደዛ ነው የሚገልጸው። ከዚህ ኃጢአት ከዚህ ክፉ ግብር ፈቃድ የምትጠብቅበት ህይወትን እንዴት ነው የሚያዝ ያለ የመደንብ ጥሞና ወስዶ ማዳመጥ፣ ለራስ መልስ መስጠት፣ ኢንተርቴን ማድረግ አየቅ ራስ ጋር ያሰብከው ያስፈልጋል። ከዛ ቅድም ያልኩ ጉድለቶች አይታወቀንም እንጂ እየተሞላን እኮ እንሄዳለን አይደል? በትዳር ውስጥ እንዲ እየተሞላን በፊት ግልፍተኝነት የነበርክ ልትሆን ትችላለህ። ማነው ግልፍተኝነት ያለህ አይነት ትዳር ጋብቻ ውስጥ ከገባህ በኋላ በማታውቀው ሁኔታ እንትን እየቀነሰ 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 ወደ መጥፋት ሲመጣ ታገኘዋለህ፣ ትገረማለህ። በራስ በጣም ትዕግስት በትንሽ ነገር በቃ ተሟጦ የሚያልቅ እና ቁጡ የነበርከው ሰው
የምትታገሳቸው ነገሮች እስኪገርሙ ድረስ። በተለይ ልጅ ሲመጣ ደግሞ ይበሳል። እስኪገርሙ እንቅልፋም የነበርከው ሰውዬ ነቂ ንቁነት ይመጣል። ምክንያቱም ህይወቱ የሚጠይቀው ስለሆነ ማለት ነው። ይህ መሙላት ነው ለአንተ። ቅድም ያልኩት ደግሞ ከዝሙት መጠበቁ አለ። አየ መረዳዳቱ የሞላህ ወዴት ሄድን ማለት ነው? ቅድም እንዳልኩት ወደ መንግስተ ሰማያት። ሚስትህ መወንጨፊያ ናት። ባለ ሚስቱ መወንጨፊያዋ ነው። በመጪው ትውልድ ውስጥ ስፍራ ያለህን ትሆን የሚያደርግህ ምን ይመጣል? ፍሬ ይመጣልች። ያ ልጅ ምንድን ነው? በእግዚአብሔር አርአያ መልክ የተሰራ ፍጥረት ነው። እግዚአብሔር መቅደሴ መልኬ ያለው ማለት ነው። ምከብርበት ያለው ማለት ነው። በአንተ በኩል ይመጣል። ያንተን አካል ከፍሎ ከደሜ ተቀርቶ ከአጥንትህ ተፈልጦ ነፍስህን ነስቶ መጣል። ከዛ በሚቀጥለው ትውልድ ውስጥ ምን አለህ ማለት ነው? ስፍራ አለ፣ ቦታ አለ። ከዛ ደግሞ ያንን ትውልድ ደግሞ ትሰራለህ እንደገና። አንተ አየው ስፋቱ። በዚህ ሁሉ ሂደት ውስጥ ፈተናው ملكوني يكاير يمطال لا سمكاك لذي بنقات بطبب بصلوت بسغا ودمو متاتب نغرون كفون ياشنفن ملكامون دمو يبلصقنبت يادغنبت يغولمسنبت نيدالن تايزن تايزن እንግዲህ ክርስቲያኖቹ ነው ሐሳባቸው ድንግላዊ ህይወት ያልሆነ ያግቡ የሚል የመጀመሪያው መልእክት ነው። ያላገቡ የማግበት ፍላጎት ያላቸው ሰዎች ያግቡ። መቼ ያግቡ? ምክረ አበው ምክረ ካህን ያስፈልጋል። ምክንያቱም አየህ በእውቀት ረገድ አስተሳሰባችንን የሰራው ፍልስፍና እንደሚመስለኝ ከሆነ ዓለማዊው ፍልስፍና ነው። ይህ ዓለማዊ ፍልስፍና ደግሞ ከቅድመ ትዳር እንደ መስፈርት ቅድመ ሁኔታ የምናስቀምጣቸውን ነገሮች በጣም ትኩረት ይሰጣቸዋል። ቅድም እንጠንቀቅ ሰዎችን በአፋ እንዳናስቀር ያልንበት በተለይ የኢኮኖሚ ጉዳይ አንድ። ሁለተኛ ደግሞ የትዳር አጋርን እምንመርጥበት መስፈርት። አሁን ብዙ ወንዶችም በለው ሴቶች የሚሆነኝ ሰው ጠፋ ይሏል። አሁን አግቡ ስትል ማለት ነው ሰው ጠፋ። እንዴት ነው ሰው ጠፋ? ወይ እንደ ዲዮጋ እንደተባለው ሰው በቀን ፋኖስ ይዞ መዞር ነው። ምንድነው መሰለ፣ አሁን ብዙ ጊዜ ቅርባችን ያሉ ሰዎችን አናያቸውም። አስተውል እንደሆነ ለምን ይመስላል? እኛ ያስቀመጥናቸው መስፈርቶች በውስጣችን ማለት ነው። አንዳንዶቹማ በጣም በድፍረት እኔ ማገባው ወይ ማገባው አልተወለደም እስካሁን ይሏል ማለት እና የታናሽ ቅድማያት የሚሆኑትን ሰው ነው የሚያገቡት ማለት ነው። አልተወለደም ካሉ ቀልድ ይመስላል ንግግሩ። ምን ያህል ራሳቸውን በአስተሳሰብ ረገድ እያጠሩ እንደሆነ ነው የሚያሳየ። መስፈርቴን በእኔ ውስጥ አለች ይልሃል ማለት ነው። ማለት በቃ የተሰራች ሴት ማለት በቃ ይስልልሃል። ውስጡ ካለች እንግዲህ አውጥቶ ያግባ እንዳዳም
እግዚአብሔር ቢረዳው ማው ከሱ ከወጣ ያገባት እንት ነው ድንግዝግዝ ነው መረዳታችን በተዳር ያለው መረዳት ድንግዝግዝ በጣም አስፈሪ አድርጎ ይስለልሃል ማለት ነው ተዳሩን በቃ ፈተና ያለበት ያንን ፈተና መውጣት የማይችል ዲኔ ምን አጨቃጨቀኝ ሚሉ ይበዛሉ ቀደም ያልኩ በተለይ አሁን ከትዳር ውጪ ልጅ የሚፈልጉ ሰዎች ምን አጨቃጨቀኝ ምን በባል በሚስት አሶርሰኝ ዲአፍሩ ሞይነኝ ሰዎች ነው እኔ ጥያቄ በባል በሚስት አሶርሰኝ ሲሉ አያፍሩ ሞይት ነው ርኮ ነው እኔ ፍላጎቴ ብዙ ነው ብዙ ቦታ መሄድ እኮ ፈልጋለሁ ያንንም ያንን መልከፍ በዛም በዛም መልከፍ ፈልጋለሁ ያሉ ነው እኮ በሌላ መንገድ አይደል እንዴ ኧረ ይሄ ደሞ ያሳፍራል በዚህ ማለ በዛ የተሰራንበት አመለካከት በጣም ጉርቶናል ስለዚህ ከዚህ አመለካከት ሊያስወጣን የሚችለው ቀደም እንዳልኩት የቤተክርስቲያን ትምህርት ነው። ለጋብቻ የሚሰጠው ክብር ለጋብቻ የሚሰጠው ቦታ ጋብቻ ውስጥ የሚገኝ ጥቅ በረከቱ ቀደም እንዳልኩ አሁን ላገባና ላለገባ የሚሰጠው ቦታ ይለ ኃላፊነት ገንዘብ ሰው ቢያበድርህ እኮ ካላገባህ እኮ እንዴት ያን በምን ይዛል አግብታል ነው አይደል ቀድሚያው ብድር ቢሰጥህ በለው የሆነ ቀበሌ ኃላፊነት ቢሰጥ እድል እንኳን ኃላፊ ለመሆን የጋብቻ ተይካለኩ አይደል ምን ያህል ቦታ እንደሚሰጠው ኃላፊነት መውሰድ የምትችልበት አይነት ሁኔታ ውስጥ ነው ብሎ በይኖሃል ማለት ነው ያ ማበረሰብ ይሄ ክብር ነው አይደል ይሄ ክብር እንደገና ልጅ አለ እንደገና እንትን ምንድነው የአይምሮ ዓለም ባከን አይምሮ ይሰበሰባል እኮ ጤነኛ ህሊና አላለው ትዳር ውስጥ ስትገባ አይምሮ ይሰበሰባል ወንደላጤነትን ሴተላጤነትን ኖሮ ያየው እንዴት አይምሮ እንደሚባክን እናቀው ብዙ ነገር ታስባለ ታውጠነጥናለ ታቀዳለ ከብዙ ጥቂቱን ታሳካለ እዚህ ጋር ስትመጣ የምታቀደው ከጋብቻ ከተዳረ ሁኔታ ጋር የተያዘ ነው። ፍላጎት ለተዝናና በትፈልግ ቤተክርስቲያን ለትሄድ ፍትፈልግ ለተተኛ በትፈልግ ለትሰራ በትፈልግ ብትስቅ በትጫውት ብትማር ብትነግድ ሁሉ መሰረቱን ምን ያረጋል ተዳረን ያረጋል ይሄ ለትዳሬ ምን ይጠቅማል ወይ ደግሞ ይሄን ለትዳሬ እንዴት እንዲጠቅም አድርጓሉ እንደዛ ነው ታሰው ይሄ ራሱን የቻለ በረከት ነው መሰብሰብን መስከነን የሚያህል በረከት እንዴ ለታነብ ብትልቁ ከታመሮ ይኖርሃል አቃግብታላ ኔማ ገና ማንን አገባለሁ የቷን መርጣለሁ ብሎ አይ አከነ ማይ ነው አግብታ ልታ ቁጭ መጻፍን ገልጣ ከታምሩ እንደውም ቡና ተፈልቶ ይቀርብልሃል ተጨማሪ ንቃት በስጋው ይስትሄድ በረከቱ እንክብካቤው እንዴ ወዙ መች ይመጣል እንዴ አንተ ራስህ እኮ ካገባው ወዲህ ማለት ወዝ ቀየር ያለው አናቀም እንዴ ወፊትና ትዳር አየ ለስጋም ለነፍስ ምክንያቱም በሁለቱም ስለሆነ እናስበው ማለት ነው ለስጋ ስኬታማ ልትሆን የምትችልባቸው ነገሮች በሙላት በመላት የምትፈጽምበት ህይወት ትዳር ነው ምክንያቱም አጋዥ አለ በጣም ተርታ ንግግር ከስኬታማ ወንድ ጀርባ ይሉልሃል ማለት ነው ምን አለች ጀግና ሴት አለች ማለት ድጋፏን ነው በነገር ላይ
አልበ በቃ ጀርባ ሆና ትደግፋለች ነው ለውድቅ ስትል ተመለሳለች ወደ ጎንም ወደ ኋላም ወደ ፊትም ተመለሳለች አቅፋ ትገፋሩ ትገፋለች ወደ ፊት ሲተላቀው ሞታይ ፈራም ይባል ይለ አደዛርካ ማለት ነው እንዴት እንደምትሰራ አስበዋል ሞትን እማትፈራበት ጥማት ላይ እንድትመጣ ልታደርግህ ትችላለች ነው ሚስት ምን ብሎ መልአክ አይደለም አይደለም መልአክ ሁሉ መልአክ አይደለም ስለ ምትልክበት ምክንያት ሁሉ ምክንያት አይደለም ላንተ ግን የንግግሩ ፍልስፍና ምንድን ነው ክርስቲያናዊ ስታረገው አየ ስታግዝህ በአገልግሎት ወደፊት ለመዘርጋት ድፍረቱ ታሰንቃለች በስራ መስክ ስኬታማ እንድትሆን ስራን በጥራት በጊዜ እንድትጨርስ የሷ ዘዋይነት አለ ስለዚህ በሁሉ ረገድ ጥሩ ቁርስ አብልታ ፕሮቶኮልህን አይታ አይደለ ከስራ ስትመለስ ስራን ገምግማ በእያንዳንዱ ከሰው ጋር በሚኖርህ ግንኙነት ውስጥ ያንተ ተጽዕኖ ፈጣሪነት ሊመጣ የሚችልበትን መንገድ አመላክታ በውይይትህ ነው የምታገኘው አለ በዚህ ሁሉ ውስጥ አንተ እሷን እሷ አንተን የሰሩ መሄድ ትልቅ በረከት ነው እዛ ደግሞ ምን አለ አልኩ ልጅ አለ ትዳሩ ስትገባ የሚገርመህ ትዳሩ ስከነበርክበት በፊት የሚኖረው በረከት መልኩ መጠኑ ተቀይሮ ነው የሚመጣው የትኛውንም ባለ ትዳር ጠይቅ ጤነኛ ትዳር ያለው ትዳሩን ጥሩ ኢንተርቴን የሚያደርግ ለመጠበቅ ለመጠበቅ የሚተጋው ጠይቅ በረከቱ እየጨመረ ነው የሚሄደው እስመ መምህር ህግ አለ ቅዱስ ዳዊት የህግ መምህር በረከትን ይሰጣል ለእንዴት አይነት ከክብር ወደ ክብር ከቅድስና ወደ ቅድስና ከከፍታ ወደ ከፍታ የሚያሸጋግር ዲ ሚስት በቤትህ ላይ ይላል እኮ ቅዱስ ዳዊት አየ አንተ ተገ እግዚአብሔርን ለመጠበቅ በቃለ እግዚአብሔር ለመሆን ፈቃደ እግዚአብሔርን ለመጠበቅ ራስህን እስካስገዛ ድረስ እስከቆረጥክ ድረስ ሚስት በቤቱ ውስጥ ምን አይነት ተአምር እንደምትፈጥር ታይዋል በረከት ትሆናለች መፍቀሪ ጥበቡ ሰለሞን ይሌለ ጥሩ ሚስት ከእግዚአብሔር የምትሰጥ አይደል ለባሏ ደግሞ ምን ዘውድ ዘውድ ማለት ዘውድ ማጌጫ ድምቀት ማለት ነው አንተም እኮ ለሷ እንደዛ ድምቀት ጌጥ ሰርግ ብትሄዱ ለቅሶ ብትሄዱ ክርስትና ቢኖር በየትኛውም አይነት ሁኔታ ውስጥ አብራችሁ ስትሄዱ አንተ ለሷ እሷ ለአንተ ሞገስ ጌጥ ይሄ ትልቅ በረከት ነው እዚህ ላይ ነው ደግሞ አየህ ትልቁ በረከት ልጅ የሚጨመር በበረከት ላይ በረከት በጸጋ ላይ ጸጋ በክብር ላይ ክብር ማለት አባት ትባላለህ ገዛ አባ ብሎ የሚጠራ ደግሞ ይመጣል የአባትህ እግዚአብሔር አባት መባልን በልጅህ በኩል ይሰጣል ፈጣሪህ እግዚአብሔር በልጅህ በኩል መፍጠርን ይሰጣል በእግዚአብሔር የመፍጠር ስራ ውስጥ አለን እኮ ተሳታፊ ትሆናለህ እንዴት ነው እንግዲህ አሁን ይሄ እንዴት ትገልጿለህ ይሄ እንዴት ተመጥኗል እንዴት ተሳፍሯል ይሄ እግዚአብሔር ለሰው ልጅ የሰጠው ድንቅ በረከት ስለዚህ ይሄንን አልፈልገውም ብለህ ወደ ኋላ መትልበት ምክንያት ሞኝነት ነው ሞኝነት ከዚህ ውጪ ምንም ልትለው አትችልም ወይ ደግሞ አለመረዳት ስለዚህ ይሄንን ተረድተው ተቻኩሉ በማስተዋል
በጥበብ ወደ ትዳር እንዲገቡ የትዳርን በረከት ተቋዳሽ እንዲሆኑ እመክራለሁ። ባለ ትዳርም እንደመሆን ይመጣል ማለት ነው። እንግዲህ በትዳር ውስጥ የማስተዳደር ጉዳይ አለ። በቃል ላይ ማሰብ ይኖርብሃል፣ እንደ ባል እንደ ራስ ሚስትም ደግሞ እንደዛው በቃቷ ላይ ማሰብ ይኖርባታል። በተለይ በተለይ ልጆች ሲመጡ ለገና ክርስቲያናዊው ህይወት ደግሞ እንዴት መቀጠል እንዳለበት በጣም ማሰብ ያስፈልጋል። ከትዳር ነው አይደል ብዙ ነገር የሚነሳው፣ ከቤት ነው የሚያወጣው። እንደውም ቅዱስ ጳውሎስ ለጢሞቴዎስ በላከው በአንደኛው ምዕራፍ መልእክቱ ምዕራፍ 3 ላይ ቤቱን ማስተዳደር የሚያችል እንዴት ቤተክርስቲያን ማስተዳደር ይችላል ይላል። አቷል ቤቱን ማስተዳደር የሚችል ነው ቤተክርስቲያን ማስተዳደር፣ ሀገር ማስተዳደር የሚችለው። ብዙ ሰዎች ቤታቸው ማስተዳደር ሳይችሉ ነው ሀገር ለማስተዳደር የሚነሱት፣ ቤተክርስቲያን ለማስተዳደር የሚነሱት። ለዚህ ነው ብዙ ነገር የሚመሰቃቀለው። ትልቁ የአስተዳዳሪነት የመሪነት ብቃት የሚለካው ቤት ውስጥ ልጆችህ ላይ በሚንጸባረቀው ጠባይ፣ ትዳርህን በምትይዝበት መንገድ የመሪነት ብቃት የሚለካው ማለት ነው። ስለዚህ ይህንን ብቃትህን በጊዜ ሂደት ውስጥ እያዳበሩ እየተፈላሰፍክበት የተለያዩ ከሚፈጠሩ እንቅፋቶች፣ ችግሮች፣ ውጣ ውረዶች አንጻር የተለያዩ ብልሃቶችን ያመነጨ የምትሄድበትን እድል ማየት ያስፈልጋል። ከዛ ውጪ እንዳልኩት ትንሿ ቤተክርስቲያን ናትና ቤተክርስቲያን የምትገለጥበት አየህ፣ ጸሎቱ አለ፣ በመንፈሳዊነት መሰራቱ አለ። ስለዚህ ቤትህ ቤተክርስቲያንን መምሰል አለበት። ለዛ መትጋት ያስፈልጋል። በተለይ ልጆች ከመጡ በኋላ በልጆች አስተዳደግ ላይ ትኩረት ሰጥቶ መስራት ያስፈልጋል። ልጅ መውለድ ብቻ አይደለም፣ ማሳደግ ይፈልጋል። ወግ ለማድረግ ማብቃት ይፈልጋል። እሱ ደግሞ ራሱን የቻለ አንድ ሴናሪዮ ነው፣ በጣም ትልቅ ሴናሪዮ ማለት ነው። ስለዚህ እዛ ላይ በደንብ መጠበብ፣ ልጅን በሚሄደው መንገድ መምራት፣ ሊሄድ በሚገባው መንገድ ማለት ነው። ከዛ ፍቅ እንዳይል እየተከታተሉ ማብቃት። ይህን ሁሉ በትዳር ውስጥ የምትኖረው ነው። ስለዚህ በትዳር ውስጥ ያለው ሊገባ ያሰበውም ይህንን እያሰበ እንዲጓዝ እመክራለሁ። እግዚአብሔር ይስጥልኝ።